ስንት የውጭ አደራዳሪዎች ዓለም አቀፍ ተቋማትና ሌሎች የውጭ አካላት ብዙ ዓመታት የለፉበት የማስማማትና የማስታረቅ ዲፕሎማሲያዊ ስራ እንኳን ፍሬ ተስፋ ሳያሳይ እንዳልዘለቀ ይኸው ሁለት ህዝቦች ያኔ ሊባል ዛሬ ላይ የሁለት አገር አንድ ህዝብነት በሶስት ወራት የእርስ በርስ የፍቅር መር ውጤት አስገኘ ፍሬውም አብቦ በማሸት ከጥውም ጥውም ከጣፋጭም በላይ ሆነ የኢትዮጵያና ኤርትራ መሪዎችም በተደረገላቸው የአስመራና የአዲስ አበባ አቀባበል ይህን ጊዜ እንዴት በናፍቆት ህዝቡ ይጠባበቅ እንደነበር የሚያመለክት መሆኑ እሙን ነው በምኞት ብቻ ያልቀረው የአንድነት ብስራት ቀኑን ጠብቆ የፍቅር ህዝቦችን የአእምሮ ጥም አረሰረሰው ፈጽሞ ማይታሰብ በሕልም እንኳን የሚታይ የማይመስለው ከሳር ክምር መርፌ የመፈለግ በኪሮሽ ቀዳዳ የመሽሎክ ያህል ክብደቱ ገዝፎ ብዙዎች ያልገመቱት ይኸው በመሆን የ20 ዓመታት የልዩነት ምዕራፍ ላይከፈት ተዘጋ በተቃራኒው የግንኙነት የወዳጅነት የፍቅር ጎ ከቀድሞ በተጠናከረና በፈረጠመ መልኩ ፍንትው ብሎ በመውጣት አዲስ ታሪክ በደማጉ ጻፈ ስሜትን በሚወር በደስታ ራስ መቆጣጠር በማይቻልበት ሁኔታ አንዳች ሃያል ፍቅራዊ መንፈስ ዱብ ብሎ በመውረድ የሁለት ሀገር ህዝቦች አዋህዶ እንዳደረጋቸው። አደረጋቸው ይህ እንዲሆን ፈጣሪ ፈቅዷልና ማንም ሊከለክለውና ሊያግደው አልቻለም የባለፈው ቁርሾና ቂም ከ ዓመታት አመታት የዘለለ የማኩራረፍና የማለያየት አቅም እንዳይኖረው በወራቶች ድባቅ ተመታ ለአመታቶች ክፉ ስብከት የኤርትራው ፕሬዝዳንት የኢትዮጵያ ምድር ይረግጣሉ ብሎ ማመን አይደለም ማሰብ አይምሯችን አይፈቅድም ነበር ዛሬ ላይ ግን በተቃራኒው ይሆን ዘንዳ ትእዛዙ ከላይ ሆነና ፕሬዝዳንት ኢሳያስ አፈወርቄ ሀገራችን ገቡ ምስካሬነታቸውንም ከአሁን በኋላ የኢትዮጵያና የኤርትራ ህዝቦች ሁለት ህዝቦች ናቸው ብሎ የሚያስብ እውነታውን ያልተረዳ ነው በማለት በንደበታቸው አረጋገጡ ኢትዮጵያም ለኤርትራውያን ኤርትራም ለኢትዮጵያውያን ሀገራቸው ሀገራችን የማይቀየር የማይፋቅ የማይለወጥ እውነታ